ሰላም እንደምሰንብታችኋል ውድ የህይወት ቴሌቪዥን ተመልካቾቻችን፣ የሳምንታዊ ህይወት ወቅታዊ የተሰኘው ፕሮግራማችን ነው። የዛሬ ፕሮግራማችን የሚሆነው የክርስቲያን ሚዲያን በተመለከተ አጠቃቀማችን ምን ይመስላል የሚለውን እየቃኘን ወደ እናንተ እናቀርባለን። ፕሮግራሙን ወደ እናንተ የምናደርሰው እኔ ሮማን ከሊል እንዲሁም ሽመልስ ኃይሌ ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችን ቆዩ። ቀደም ሲል ተመልካቾቻችን ወደ እናንተ ያደረስነው የመወያያ አጀንዳችን የሆነው የክርስቲያን ሚዲያ አጠቃቀምን የወንጌል አማኞች እንዴት ይመለከቱታል የሚለውን ወደ እናንተ አድርሰናል። እንደው ሽሜ የክርስቲያን የሚዲያ አጠቃቀማችን ምን ይመስላል የሚለውን እናነሳለን። ግን ከብዛት አንጻር ከጥራት አንጻር እንቃኛለን። እንደው እኔ በተመለከትኳቸው ጊዜያቶች እንደ ኢትዮጵያ ወይም እንደ ሀገራችን የክርስቲያን ሚዲያዎች ከ30 በላይ የቴሌቪዥን ሚዲያዎች አሉ። ከነዚህም መካከል ደግሞ ህይወት ቴሌቪዥን ተጠቃሽ ነው። አመርቂ በሚባልበት ደረጃ መልካም ነው። እንደው ለጅማሩ ሚዲያ ቢሰፋ ጥሩ ነው። መረጃን ብዙ ሰዎች ወዲያው የማግኘት ቻንሳቸው፣ እድላቸው ሰፊ ነው። ነገር ግን ከጥራት አኳያ ስንመለከት ብዙ ጊዜ በሶሻል ሚዲያ የሚሰራጩ መረጃዎች አጠር ከማለታቸው የተነሳ ብዙ ተመልካቾቻችን አያገኙም። እንደው ይሄንን እንዴት አየኸው? እንግዲህ ጥሩ ነው ሮማን፣ አሁን የጠየቅሽኝ ጥያቄ እንደው መጀመሪያ የክርስቲያን ሚዲያ ስንል የትኛውን የሚለው ላይ ምንድን ነው ጠበብ አድርገን ለማየት ያክል፣ ምክንያቱም አሁን ክርስቲያን በሚለው ፍሬም ውስጥ በጣም ሰፊ ስላሉ ማለት ነው። የካቶሊክ ወገኖቻችን ሚዲያ አለ፣ የኦርቶዶክስ ተዋህዶ ክርስቲያን እምነት ተከታዮች ሚዲያ አለ፣ እንደኛ ደግሞ የወንጌል አማኞች ሚዲያ አለ። እና እንግዲህ ያንቺን ጥያቄ የወንጌል አማኞች ሚዲያ በሚለው እንውሰድ እና አዎ፣ ብዛት አለ፣ እውነት ነው። እግዚአብሔር ይመስገን እንግዲህ በአንድም በሌላ ወንጌል መነገሩ ትልቅ ጉዳይ ሆኖ፣ ግን ከአጠቃቀም አንጻር ሚዲያው ለሚፈለገው ዓላማ እየዋለ ነው ወይ? እንግዲህ አንድ ነገር ራዕይ፣ ተልእኮ፣ የራሱ የሆኑ ግቦች አፈጻጸም አለው እና ከዛ አንጻር በእርግጥ ለወንጌል ተልእኮ የታላቁን ተልእኮ ስኬት ለማሳለጥ ለነፍሳት መዳን ለእግዚአብሔር መንግስት በምድር ላይ መስፋት እየዋለ ነው ወይ ስንል በጣም አሳሳቢ ሁኔታ ላይ ነው የምንገኘው። እንግዲህ ከወንጌላውያን አማኞች አንጻር ስናየው ነገሩ በጥያቄ ውስጥ ያለ ነው የሚመስለኝ። እኔ ምናልባት ዝርዝር ያሉ ነገሮችን እያነሳን መወያየት እንችላለን። ምንም አልተሰራም፣ ሚዲያ ምንም አልጠቀመም፣ ሁሉም ነገር ፉርሽ ነው፣ በዜሮ መባዛት አለበት እያልኩ አይደለም። ነገር ግን በጣም ካገኘነው ወርቃማ እድል አንጻር መጠቀም ባለብን መልኩ እስከ ጥግ ሄደን የሚዲያ ሕግጋትን ተከትለን የሚዲያ ስነ ምግባርን ተከትለን መጽሐፍ ቅዱሳዊ መልእክት እያስተላለፍን ነው፣ የእግዚአብሔርን ክብር የሚገልጥ መልእክቶችን እያስተላለፍን ነው፣ ክርስቶስ ማዕከላዊ ሆኗል ብሎ ለመናገር ግን ይቸግራል። አዎ ሽሜ፣ እንደ ቀደም ሲል ያነሳነው ርዕሰ ጉዳያችንም አንዱ ይሄ ሚዲያ አጠቃቀማችን እየፈጠረ ያለው በተለይም የእግዚአብሔርን ቃል በጥራት ከማዳመጥ አንጻር እየተስተዋሉ ያሉ ችግሮች አሉ እና ይህን ለመፍታት ግን አንዱ ከሚዲያ ከክርስቲያን ሚዲያ ብለን የወንጌል አማኞች በሚለው እናስተካክለው እና ከዙ መካከል ተጠቃሽ የሆነው የህይወት ቴሌቪዥን አንዱ ነው። ህይወት ቴሌቪዥን 2 ዓመት ሆኖታል ስርጭቱን ከጀመረ። በዚህ መካከል ግን ብዙ አመርቂ የሚባሉ ስራዎችን እየሰራ ይገኛል። እንደው በቅርቡ የተጀመረው መረጃን በእለት እለት ከማድረስ አንጻር ተመልካቾቻችንም ያው እያገኙበት እየተጠቀሙበት ያለበት ሂደት አለ። የእግዚአብሔርንም ቃል ደግሞ ተከታታይ እየቀረበበት ያለበት ሂደት አለ። እንደው በዚህ ሀሳብ ተጨማሪ ነው። ጥሩ ነው። እንግዲህ አሁን ወደኛ ቴሌቪዥን ነው የመጣሽው። ህይወት ቴሌቪዥን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከዛሬ 2 ዓመት ተኩል ገደማ በፊት ያስጀመረችውና እስካሁንም በአየር ላይ ያለ ለብዙ የወንጌላውያን አማኞች አማራጭ ሚዲያ ሆኖ የመጣ ነው። እንግዲህ ወደ ህይወት ቴሌቪዥን አመለካከት እና እስካሁን እስካለው በእነዚህ የ2 ዓመታት ተኩል ጉዞ ስላለው አፈጻጸም ስንመጣ በተቻለ መጠን ክርስቶስን ማዕከል ያደረገ ወንጌል ተኮር የሆኑ መልእክቶችን ለማስተላለፍ እየሞከርን ነው።
በየጊዜው የሚዲያው የበላይ ጠባቂዎች እግዚአብሔር ያስቀመጣቸው ሰዎች አሉ። የህይወት ቴሌቪዥን ትልቁ ድል አመራሩ ነው። እኔ ሁልጊዜ የምመለው የኢትዮጵያ ቃለ ሕይወት ቤተክርስቲያን አመራር በጣም ጠንካራ የሆነ ክትትል ያደርጋል። ለኛ ለሙያተኞቹም ነጻነት ይሰጣል። ጥያቄዎቻችንን በወቅቱ ተቀብሎ በተቻለው መጠን ለማስተናገድ የቻለውን ሁሉ ያደርጋል። እንግዲህ ዋና ጻፊው በቅርብ ከኛ ጋር ይሰራልና በዚህ አጋጣሚ ዶክተር ስምኦን ሙላትን በጣም አመስገን እንፈልጋለን። በሱም ዙሪያ ያሉ ሌሎች አመራሮች ቀና ናቸው። ይሄ አንድ ኦፖርቹኒቲ ነው። ግን ሌላው በተቻለ መጠን አሁን ከምናየው ባየር ላይ ካለው የወንጌላውያን አማኞች የሚዲያ ኮንተንት ወይም ደግሞ ይዘት አንጻር ህይወት ቴሌቪዥን ትንሽ ደርበብ ያለ እንደው ወንጌልን ማዕከል ያደረገ ክርስቶስ ተኮር የሆነ መልእክት ለማስተላለፍ እየሞከረ ነው። በውስን የሰው ኃይል በውስን ቁሳቁስ ለዛውም በጣም ርብርብ ተደርጎ በዙሪያችን ያሉ የሚያግዙን ከላያችን ያሉ ሰዎች የሚዲያው ጠቀሜታ ስለገባቸው አስፈላጊውን ዋጋ ኤክስትራ ማይል ሄደው በጣም ብዙ ርቀት ሄደው ዋጋ እየከፈሉ እንግዲህ በእኛ ግምገማ መድረስ ያለብንን ቦታ ደርሰናል። በጣም ትልቅ እጅግ በጣም ጥሩ የሚባል አፈጻጸም የሚጨበጨብለት አፈጻጸም ላይነን ባንልም ግን በጎ ጅምሮች እንዳሉ እናያለን። በተለያየ መልኩ ደግሞ ግብረ መልስ ከተመልካቾቻችንም ለመሰብሰብ እየሞከርን ነው። እንግዲህ ሚዲያው ለተቋቋመለት ዓላማ ብቻ እንዲውል እየጣርን ነው። ሮም ይሄንን ነው ማለት የምችለው። ጥሩ ሀሳብ ነው ያነሳለን ሽሜ። ቀደም ሲል ካነሳ ነው ርዕስ ጉዳይ ጋር የተያያዘው አድማጮች ብቻ ወይም ተመልካቾቻችን ብቻ ሳይሆን በሚዲያው ላይ አጠቃቀም ላይ ችግር ያለው ከመቅረብም አንጻር የሚዲያ አቅራቢዎችም ምን ይመስላል የሚለውን ሂደትን በምንመለከት ጊዜ በጣም ብዙ ችግሮች ይስተዋላሉ። ይሄ ደግሞ አንዱ ችግር የሚዲያ መስፋት ሳይሆን ከትምህርት አኳያ የሚያያዝ ነው እና ይህንን ለመቅረፍ በቅርቡ ጊዜ የክርስቲያን ብሮድካስቲንግ ኔትወርክ በቅርቡ በህይወት ቴሌቪዥን ስቱዲዮ ውስጥ በመገኘት ለተከታታይ 2 ሳምንታት ስልጠናን ሲሰጥ ቆይታ አድርጓል። ይሄ ደግሞ የመጀመሪያውን ሀሳብ እንደው ለመቅረፍ ለማስተካከል ጥሩ ጅማሩን ይሰጠናል። ይሄ ስልጠና አላማው ምን ነበረ? እነማን ተሳታፊ ነበሩ? በዚህ ስልጠና ብለን በምናነሳበት ጊዜ ከክርስቲያን የሚዲያ ባለሙያዎች ጋር ከቦሌ ቃለ ሕይወት ቤተ ክርስቲያን እንዲሁም ከመገናኛ ቃለ ሕይወት ቤተ ክርስቲያን የህይወት ቴሌቪዥን ደግሞ ሙሉ ጊዜ ሰራተኞች የተገኙበት ሂደት አለ። እኔም አንተም ተሳታፊ ሆነናል በዚህ ስልጠና እና ይሄ ስልጠና እነማን ነው ይህን ስልጠና ያዘጋጁት የሚለውን ሀሳብ እናንሳ። ምን አይነት ኢሹዎች ተነስተዋል በዚህ ስልጠና ብለን ስናነሳ ከኔ ብንጀምር እኔ በጣም ብዙ ሀሳቦችን ያገኘሁበት ሂደት አለ። በተለይም ከጋዜጠኝነት ሀሳቦችን ከማፍለቅ ጋር ተያይዞ እንዲሁም ደግሞ የካሜራ የኤዲቲንግ ባለሙያዎች ከላይቲንግ ከኤዲቲንግ ከካሜራ ጋር የተያያዘ ብዙ ስልጠናዎችን አግኝተዋል። አንተም ተሳታፊ ነበርክና እስቲ ስለዛ እናንሳ እናነሳለን። ጥሩ ነው። እንደውም ይሄ ወቅታዊ ጉዳይ ነው፣ ለውድ ተመልካቾቻችንንም የሚያስተምር ይመስለኛል። እንደው ከዛ በፊት ሮሚ፣ እንግዲህ አሁን ባየር ላይ ያለው የወንጌላውያን አማኞች ሚዲያ በአብዛኛው የማን ነው የሚለውን ነገር ስንመለከት የተለያዩ የሚዲያ አውታሮች በተለይ ደግሞ ይሄ ቴሌ ኢቫንጀሊዝም በቴሌቪዥን በኩል አሁን የተጀመረው ነገር ለግለሰብ ግለሰቦችን የሚያጎላ አይነት እስኪመስል ድረስ የጥቂት ሰዎች ወይም ደግሞ እንዴት ብዬ እንደምገልጸው አላውቅም፣ ይሄ የግል አመለካከቴ ነው። ህይወት ቴሌቪዥንንም ሆነ ቃለ ሕይወትን አይወክልም እና መስራችና ባለራእይ የተባሉ ሰዎች የግል መጠቀሚያ እስኪመስል ድረስ ያለበት ሂደት አለ። በተቻለ መጠን እኛ አማራጭ ሚዲያ ለመሆን ነው የመጣ ነው እና ሲቢኤን ወይም አንቺ እንዳልሽው ነዋሪነቱ በአሜሪካን ሀገር የሆነው ክርስቲያን ብሮድካስቲንግ ኔትወርክስ ወደዚህ መጥቶ ስልጠና እንዲሰጥ ተደርጎ ነበረ። ተናግረሸዋል ሮሚ፣ እኛም በዜና ክፍለ ጊዜያችን ሄዷል። 2 ጊዜ እንግዲህ ሄደዋል። ዜናው በስልጠናው እየተሰጠም ዜና ሰርተናል።
ስልጣናው ሲጠናቀቅም አጠቃላይ ደሞ ዜና ሰርተናል። ሚገርምሽ ክርስቲያን ብሮድካስቲንግ ኔትወርክ ማን እንደሆነ በኋላ እንደው ባጭሩ እንመለከታለን። ከዛ በፊት ግን ስልጣናው እንዴት ሊገኝ ቻለ እድሉ የሚለው ለማብራራት በመወከር የኛ አመራሮች አሁን ዋና ጻፊ በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጻፊ ዶክተር ስምኦን ሙላት እንግዲህ መዝጊያ መክፈቻው መዝጊያውም ላይ ተገኝተው ነበርና እሱ ሲናገር እንደሰማነው 2 አመታት ሙሉ ተጻጽፈዋል። የኛ እሱ በተለይ ከይሄንን ስልጣና ከሚሰጣው ከክርስቲያን ብሮድካስቲንግ ኔትወርክ ሐላፊዎች ጋር አመራሮች ጋር ለ2 አመታት የኢሜል ልውውጥ አድርጓል። ይገርማል። ለስራ ጉዳይ አሜሪካንም ሲሄድ በአካል አግኝቶ አናግሯቸዋል። እና እነዚህ ሰዎች በተቻለ መጠን በቁሳቁስም እንዲረዱን እንደገና ደግሞ ያሉንን ሰራተኞች ባለሙያዎች በማብቃትም እንዲረዱን እንግዲህ ሰፊ የሆነ ጊዜ ተወስዶ ትኩረት ተሰጥቶ የ2 አመት የደብዳቤ የኢሜል ምልልስ ተደርጎ ከዛ ወዲህ ነው ስኬታማ የሆነውና ስቲል አመራሮቻችንን ማመስገን እንፈልጋለን። ምክንያቱም እንዲህ አይነት ጥንካሬ እንዲህ አይነት ምቹ እድልን የማመቻቸት ነገር አለ። እንግዲህ ወደኛ መጥተው ስልጣናውን የሰጡን ክርስቲያን ብሮድካስቲንግ ኔትወርክ ወይም ደግሞ CBN የሚባለው በአሜሪካን ሀገር ተቀማጭነቱን ያደረገ ትልቅ ክርስቲያናዊ ድርጅት ነው። ስለዚህ ድርጅት እንደው አንዳንድ ነገሮችን መናገር ፈልጋለሁ። ፓት ሮበርትሰን የተባሉ ሰው ናቸው መስራቹ። የሚገርመው ላለፉት 57 ዓመታት በአየር ላይ ያለ ነው ይሄ ቴሌቪዥን። አልወረደም፣ ይዘቱ አልቀዘቀዘም፣ ንጹህ የሆነ መጽሐፍ ቅዱሳዊ አስተምሮን የሚከተል ነው እና ከዚህ አንጻር በወንጌላውያን አማኞች የሚዲያ ታሪክ የኤሌክትሮኒክስ ወይም የብሮድካስት ሚዲያ ታሪክ በጣም ሰፊ ይዘት ያለውና ቀዳሚ የሆነ ነው። እኚህ ፓት ሮበርትሰን የተባሉ ሰው እንግዲህ በስልጣናውም ላይ እንዳየ ነው እንደገና ደግሞ ከታሪክም እንደምንረዳው ይሄ 700 ክለብ የሚባል የቴሌቪዥን ጣቢያ አላቸው። ክርስቲያን ብሮድካስቲንግ ኔትወርክ ቲቪ ላይ ብቻ አይደለም የሚሰራው፣ ብዙ የስራዎችን ይሰራል። የህትመት ስራዎችንም ጭምር ክርስቲያናዊ የህትመት ስራዎችንም ለአመታት ሲሰራ የቆየ ነው እና ሌሎች የበጎ አድራጎት ስራዎች ላይ ሁሉ ይሰራል። ይሄ ሰው ሰራሽና ተፈጥሯዊ አደጋዎች ባሉባቸው ቦታዎች ሁሉ እየሄደ ሰብአዊ እርዳታን የሚያቀርብ ድርጅት ነው እና እሳቸው እንዴት ነው የቴሌቪዥኑን ያስጀመሩት? በተለይ የኛ ኮንሰርን ስልጠናውም ከሚዲያ ጋር የተያዘ ከቴሌቪዥን ጋር የተያዘ ስለሆነ እሳቸው ፓት ሮበርትሰን መጀመሪያ ሲጀምሩ 700 ሰዎች በየወሩ $10 እንዲያዋጡ 700 ሰዎች በየወሩ $10 ሲያዋጡ $7,000 ይሆናል። የዛሬ 57 ዓመት እና ያ $7,000 የሲቢኤንን ወይም ደግሞ የክርስቲያን ብሮድካስቲንግ ኔትወርክን የቴሌቪዥን የአየር ሰዓት ክፍያ ይችላል። እና በየወሩ እባካችሁ 700 ሰዎች $10 ሰጡኝ የሚለውን ፎርማት አስጀመሩ። ሚገርምሽ በዚህ መልክ ነገሩ ቀጠለ። በጣም ውጤታማ የሆነ ስለሄደ ከተጠየቀው ገንዘብ በላይ መግባት ስለጀመረ ኋላ ላይ ፊቸር ስቶሪዎችን፣ ዘጋቢ ፊልሞችን፣ ዜናዎችን፣ ወቅታዊ ርዕሰ ጉዳዮችን እየሰራ ቴሌቪዥኑ ፎርማቱን እያሳደገ ሲሄድ 700 ክለብ ተብሎ ቀረ ማለት ነው። 700 ዶላር በ10 ሰዎች እየተዋጣ ስለተጀመረ አሁን የቲቪው ስም ክርስቲያን ብሮድካስቲንግ ኔትወርክ የሚያሰራጨው ቴሌቪዥን 700 ክለብ ይባላል። ስሙ በዛው ቀረ እና በዚህ የጀመረ የቴሌቪዥን አገልግሎት ነው። ከዓለማችን ከክርስቲያን ቴሌቪዥኖች ትልቁ ነው። በጣም የሚገርመው ትልቁ ነው። በ1966 በአውሮፓውያኑ አቆጣጠር ወይም ደግሞ በእኛ በ59 ዓመተ ምህረት በ1959 የጀመረ እስካሁንም እየሰፋና እያደገ ያለ እንደሆነ እንግዲህ መረጃዎች ያስረዱናል። በተለይ ደግሞ እንትናቸውን ስታነቤ ይሄ ምንድን ነው ራእይና ተልኳቸውን ስታነቤ ህዝብን ለክርስቶስ ምጽአት ማዘጋጀት፣ ምድርን ለእግዚአብሔር ክብር ለእግዚአብሔር መንግስት ክብር ማዘጋጀት ማስታጠቅ የሚል ነገር ነው ያላቸው። አየሻውን
ሚዲያ የሚቋቋመው ለዚህ ዓላማ ነው። ለዚህ ዓላማ ደግሞ ተቋቁሞ ምንም አብዩዝ መደረግ የለበትም ለዚህ ዓላማ መዋል አለበትና እነሱ ህዝብ ለጌታ መጻሕፍት ማዘጋጀትን እንደተለኮ ይዘዋል። ህዝብ ለጌታ መጻሕፍት መዘጋጀት አለበት። ጌታ በደጅ ነው የሚለውን አዋጅ ለማወጅ ነው ተልኳቸውን ያስቀመጡትና የውሃ ምላት ምድርን እንደሚሸፍን እግዚአብሔርን በማወቅ ምድርን መሸፈን የሚል ደግሞ ልክ የውሃ ሙላት ምድርን እንደሚሸፍን እግዚአብሔርን በማወቅ ምድር እንድትሸፈን የሚሰራ ሚዲያ እንደሆነ እዛ ጋር የሚሽን ስቴትመንታቸውን በትክክል አስቀምጠዋል። እና ሚዲያ መቋቋም ያለበት ለእንዲህ አይነት ነገር ነው። አሁን ኤሲቢኤን 700 ክለብ በሚባለው ቴሌቪዥኑ በኩል ዜናዎችን ይሰራል፣ ኮሜንተሪዎችን፣ የተለያዩ አስተያየቶችን እየሰበሰበ መጽሐፍ ቅዱሳዊ የሆኑ ሐሳቦችን ያንሸራሽራል፣ ቃለ መጠይቆችን ፊቸር ስቶሪ ወይም ደግሞ የትንታኔ ዜና ትንታኔዎችን እንደዛ ይሰራል፣ የተለያዩ ክርስቲያናዊ አገልግሎቶችን ይሰጣል። ሚገርምሽ 97% አሜሪካውያን የዚህ ቴሌቪዥን ተመልካቾች ናቸው። ኦልሞስት ኦል ማለት ሁሉ አሜሪካውያን የዚህ ቴሌቪዥን ተመልካቾች ናቸው። ለምንድን ነው ወደ 7 ወደ 6 አስርታት ለዘለቀ ጊዜ ለ57 አመት ባየር ላይ ቆየው ስንል አሁን አንቺ ቀድም ያልሽው በአገራችን ያለው የክርስቲያን ሚዲያዎች አጠቃቀም ባልሽው ነገር ላይ ይሄ ያጠቃቀም ጉዳይ ነው። መጽሐፍ ቅዱስ ተኮር ነው፣ ክርስቶስን ማዕከል ያደረገ ነው፣ ለታላቁ ተልእኮ አላማ የሚተጋ ነው ይሄ ድርጅት እና 97% ያንዲት ሀገር ለዛውም አሁን ሌላ ያል ተብላ የምትጠራው በአሜሪካ ለዘብተኞች በበዙበት ሀገር 97% አሜሪካውያን የሚያዩት ነው። እንግዲህ በየለቱ 650,000 አባወራዎች ያዩታል ይላል። ወደ አባወራ ስትመጪ እና 15 የቴሌቪዥን ፕሮዳክሽን ማዕከላት አሉ። 15 ቦታ ላይ ነው ልክ ስቱዲዮ ኖሮ ፕሮዳክሽን የሚሰራው። በ39 ቋንቋዎች በ138 ሀገራት እነዛ 39 ቋንቋዎች በ138 ሀገራት ወንጌልን ያሰራጫሉ። በ15 የቴሌቪዥን ዝግጅት ማዕከላት በ39 የተለያዩ የዓለም ቋንቋዎች በ138 ሀገራት ወንጌልን እየሰራ ያለ በጣም ድንቅ የሆነ ክርስቲያናዊ ድርጅት ነውና የሚዲያ ተቋም ነው። እንግዲህ የኛ የቅርብ ተጠሪዎች የኢትዮጵያ ቃሊዮት ቤተክርስቲያን የዲጂታል ሚዲያ አገልግሎት ተጠሪዎች 2 አመት ሙሉ ተጻጽፈው ኑልን ባለሙያዎችን አሰልጥኑልን ያሉት ለዚህ ድርጅት አመራሮች ነውና በጣም ስኬታማ ነበር። እንዳየሹ በጣም ብዙ ነገሮችን ተጠቅመናል። ወደ አመት ስንሄድ 360 ሚሊዮን ህዝብ በአመት ያየዋል። 360 ሚሊዮን ህዝብና እስካሁን አረካንም ነው የሚሉት። አፍሪካ ላይ ናይጄሪያ ላይ ቢሮ አላቸው፣ ኬንያ ጎረቤት ሀገር ኬንያ ላይ አሁን እያደራጁ ነው። እንግዲህ ህይወት ቲቪ እግዚአብሔር ቢረዳን ብንኖር ክርስቲያን ብሮድካስቲንግ ኔትወርክ እኛንም በምስራቅ አፍሪካ ከኬንያ በተጨማሪ እንደ ማዕከል ወስዶ አብሮን እንዲሰራ ጥረት እየተደረገ ነው ማለት ነው። መልካም ሽሜ፣ ሰፋ ያለ ማብራሪያን ይሰጠን። በተለይም ስለ ክርስቲያን ብሮድካስቲንግ ኔትወርክ ማንነት በስልጠናውም የተከናወኑ ክንውኖችን በጣም ብዙ ሀሳቦችን አጋርተናል። እንደው ግን ለተመልካቾች ያው በመሀል የምናስተላልፍ ይሆናል። ከአሰልጣኞቹ ጋር ቆይታ አድርገናል። እንዲሁም ከሰልጣኞቹ ጋር የተደረጉ ቆይታ የተጠቀሙበትን ሂደት ሰፋ ያለ ማብራሪያ ሰጥተውናል። ተመልካቾቻችንም እናንተ ይህንን የምትመለከቱት ይሆናል። ስሜ ይስሐቅ ታዬ ይባላል። ከቦሌ ቃሊዮት ቤተክርስቲያን የመጣሁት ወደዚህ ስልጠና ስመጣ በፊት ከማውቀው ወይም በትምህርት ከመጀመሪያው ትምህርት ካገኘሁት የተሻለ ነገር ጠብቄ ነበር የመጣሁት። ከዚህ ስልጠና በፊት እናውቃቸዋለን ብለን የምናስባቸውን ነገሮች ሁሉ በአዲስ መልኩ ነው ያወቅኩትም የተማርኩትም። እንደዚህ ያልጠበቅኩኝም ነበረ። ከተማርነው በፊት በትምህርት ያገኘናቸው እውቀቶች ሁሉ ከነዛ ባሻገር ሰፋ ያለ ነገ ለሚኖረን ፕሮዳክሽን ብዙ ግብዓቶችን ሰብስበን ነው የወጣ ነው። እንግዲህ ከዚህ ስልጠና በኋላ ደግሞ ብዙ ነገሮችን እንደምናስተካከል እንደምናሻሽል ጭምር ነው ቃል ምገባ። እሺ፣ ሶፎንያስ እባላለሁ። ከቦሌ ቃሊዮት ሚዲያ ክሩ ነው የመጣሁት። ዛሬ በዚህ የተገኘሁት ኢትዮጵያ ቃሊዮት ቤተክርስቲያን ሄድ ኦፊስ የተዘጋጀ ከክርስቲያን ብሮድካስቲንግ ኔትወርክ የመጡ ባለሙያዎች
ስልጠና ሊሰጡን ስለነበረ ያንን ስልጠና ላለፉት 15 ቀናት በሚገባ ወስደናል። ዛሬ የመጨረሻ ቀናችን ነበር። በጣም ብዙ ተላልቅ ነገሮችን አግኝተናል። እንዴት ባሉን ማቴሪያሎች የተሻለን ስራ መስራት እንችላለን፣ ያለንን ባጀት ተጠቅመን ኢንሃንስ እንዴት ማድረግ እንደምንችል ብዙ ነገር አይተንበታል። ከዚህ ቀጥሎ ብዙ ነገር እነሱም ከኛ ኤክስፔክት እንደሚያደርጉ ስለነገሩ እነዛ ነገሮች ለማድረግ ወደፊት እንሻለን። እናመሰግናለን። ሽመልስ ኃይሌ ይባላለሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን ኮሚኒኬሽንና ስነ ጽሁፍ መምሪያ አስተባባሪ ነኝ። የስልጠናው ዓላማ እንግዲህ በስራ ላይ የሚሰጥ ስልጠና ወይም ይሄ ኦንጆብ ትሬኒንግ የሚባለው ነው። ምንድን ነው? አሁን በህይወት ቲቪ ውስጥ በማገልገል ላይ የሚገኙ ባለሙያዎች እና የተወሰኑ ደግሞ አጥቢያ ቤተ ክርስቲያናት ተጋብዘዋል። ቦሌና መገናኛ። የስልጠናው ዓላማ አሁን እየተሰራ ያለው የሚዲያ ስራ ደረጃውን በጠበቀ ጥራት እንዴት እንደሚሰራ የተለያዩ ቴክኒካል ርዕሰ ጉዳዮችን አንስቶ ጋዜጠኞቹን ወይም ደግሞ አገልጋዮቹን ማብቃት ነው፣ ወይም ደግሞ የአገልግሎት ደረጃቸውን ማሳደግ ነበረ። በእውነቱ ስልጠናው እጅግ በጣም ጠቃሚ ሆኖ ነው ያገኘሁት። እኔ በጣም ደስተኛ ነኝ። ምክንያቱም አብዛኛውን ጊዜ ከቁሳቁስ እጥረት ጋር አያይዘን የምናነሳቸው የተለያዩ ቅሬታዎች አሉ። ይህ ቢኖረን ኖሮ ያ ቢሟላ እንላለን። ነገር ግን ምንም ቁሳቁስ ሳንጨምር የሚዲያ ቴክኒኮችን ብቻ በመጠቀም በላይቲንግ ሆነ በሹቲንግ በኤዲቲንግ ላይ በድምፅ አርትኦት ላይ ጭምር የተለያዩ ቴክኒኮችን በመጠቀም ብዙ ችግሮችን መፍታት እንደሚቻል ያየንበት እጅግ በጣም ጠቃሚ ስልጠና ነበረ። እሺ፣ አማኑኤል ዴቢሶ እባላለሁ። የምሰራው በኢትዮ ቴሌቪዥን በጋዜጠኝነት ነው። እንግዲህ በዚህ ሁለት ሳምንት ከክርስቲያን ብሮድካስቲንግ ኔትወርክ በመጡ ባለሙያዎች ስልጠና ስንወስድ ቆይተናል። ከጋዜጠኝነት አንጻር እና ደግሞ ከቴክኒካል ስራዎች አንጻር ስልጠናዎች ሲሰጡ ነበር። በጣም ነው በግል ስልጠናውን የወደድኩት። ሁላችንም ተመሳሳይ የሆነ ገጽ ላይ እንድንሆን፣ ምንድን ነው የምንጠቀምበት ቋንቋ እንዲመሳሰል፣ ችግሮቻችን እንድናውቅ፣ እስካሁን ያላስተዋልናቸው ችግሮች ምን እንደሆኑ፣ ለካ ይህ እንደዚህ ልክ ያልመጣው በዚህ የተነሳ ነው የሚለውን እንድናስተውል ሆነናል። ትልልቅ ነገሮች ብቻ ሳይሆን ደግሞ ብዙ ተጽዕኖ ያላቸው ለውጥ ያላቸው ትንንሽ ነገሮች ምን እንደሆኑ ለማየት ችለናል። በስራችን እንዳንረካ የህዝብ አገልጋይነትን በጣም የተማርንበት ነው። በዛ ላይ ደግሞ አጠቃላይ የነበሩ ስልጠና ቴክኒካል የሆነ ጉዳይ ብቻ ሳይሆን ስለ ወንጌልም ደግሞ ተነስቶበታል በጣም እና እሱ ነገር በጣም በግል ወድጄዋለሁ። አላማችን የእግዚአብሔርን ፍቅር ለሰዎች ማድረስ እንደሆነ በጣም በተደጋጋሚ ሲነገረን ነበር። ያን እንዴት ነው የምናቀርበው? ቢሆን ለመልእክታችን ጥንቃቄ እንዲኖረን፣ ለአቀራረጻችን ጥንቃቄ እንዲኖረን እንከን የሌለው ስራ እንድንሰራ በጣም የበኩላቸውን ተወጥተዋል። በዚህ ስራ የተሳተፉ የህይወት ቲቪ አመራሮችን፣ የቃለ ህይወት ቤተክርስቲያን አመራሮችን ከልብ ማመስገን እፈልጋለሁ። እንደ ተመልካችም ብዙ እንድጠብቁ ከዚህ ክሩ በጣም ገፋፋለሁ። አብረን የተባበሩን የቦሌ ቃለ ህይወትና የመገናኛ ቃለ ህይወት ቤተክርስቲያን ወጣቶች ነበሩ። ከእነሱም ብዙ ነገር እንጠብቃለን እና በጣም ደስ ብሎኛል በዚህ ፕሮግራም። Hi, my name is Dave Baldwin and I'm a managing producer with CBN. And this has just been an amazing 2 weeks here, being able to meet everyone and just spend some time with them and train and just talk about media and see the type of work they're doing. And it's just been a great, great time of fellowship and just being iron that sharpens iron from a spiritual context as well as from just a media context, being able to share and train and just really can't wait to see the video and the television and the media that's going to come out of here. They've just shown such a passion for learning and such a desire to improve, and they already have a lot of skill, and I know that they're going to be able to take it to the next level. So we're just so excited to be able to invest in this team, knowing that they're going to be investing in future generations here, and just doing some amazing media to share the love of Jesus with the country of Ethiopia. So we're just really excited to be a part of that, and just want to say thank you to everybody because it's just been a great trip. CBN is the Christian Broadcasting Network. They're based out of Virginia Beach, Virginia, in the U.S., and it's been around for 50-some-odd years. It's one of the preeminent Christian media ministries as well as humanitarian organizations. We have offices all over the world and produce programming in multiple languages and have humanitarian offices all over the world as well. And it's just a joy to be able to work with them these past 20 some odd years
to be able to share the love of Jesus with the nations, as well as be able to invest in the media capabilities of so many of our teams around the world as well. Yes, it's been a wonderful 2 weeks just being here in Ethiopia. Great weather and just the training that we've conducted was just wonderful, very receptive, and Dave and I just felt so comfortable being with everyone and just loved them, and we just pray that we were able to just pass on what we know about TV onto them, the next generation. So it's really, really, really been a blessing to us to be here. ወደ ማገባደጃችን የዛሬ ማገባደጃችን ስናልፍ እንግዲህ ጥሩ ሐሳቦችን አጋርተናል። በተለይም ከክርስቲያን ሚዲያ አጠቃቀም ዙሪያ ምን ችግሮች ተስተውለዋል? ምን አይነት መፍትሄዎች አሉ? በቀጣይ የታሰቡ ነገሮች አሉ? የሚለውን ስንመለከት የክርስቲያን ብሮድካስቲንግ ኔትወርክ ባለሙያዎች ዳግም መተው ስልጣናውን የሚሰጡበት ሂደት እንዳለ አጋርተውናል። ይሄን አዎ እሺ እሱ ላይ ምንድነው አሁን እንግዲህ መተው አዩንኛል ሁለት አይነት ስልጣና ነው የሰጡን እንዳየሽው እኔና አንቺ ወደ ጋዜጠኝነቱ እናደላለን ወደ ስነ ጽሁፉ ፕሮግራም ወደ ማዘጋጀት ዘገባዎችን ወደ ማቀናበር ከካሜራ በስተጀርባ ደግሞ ያሉት ኤዲተሮች ካሜራማኖቻችን የሶሻል ሚዲያ ማኔጀሮቻችን ሌሎቹ በሙሉ የቴክኒክ ሰዎች ናቸውና የቴክኒክ ስልጣናም ተሰጥቷል አይደል እዚህ ጋር የጋዜጠኝነትና ግንኙነት ወይም ደግሞ ጆርናሊዝም ኤንድ ኮሙኒኬሽን ጋዜጠኝነትና ተግባቦት ስልጣናም ተሰጥቷልና እዛ ላይ በጣም ብዙ ነገር ቀስመናል አንቺ ቀድም ተናገረሽዋል የብርሃን አጠቃቀም በቀረጻ ጊዜ ላይቲንግ ላይ ሹቲንግ ቀረጻ ላይ ኤዲቲንግ የቪዲዮ አርትዖት ላይ እንደገና ደግሞ ስታንዳርድ ወይም የጥራት ደረጃን እንዴት ማሻሻል እንደሚቻል ኢቭን ስለ ተለያዩ የሚዲያ ቁሳቁሶች አጠቃቀም በጽንሰ ሐሳብና በተግባር የተደገፈ ስልጣና ነው አይደል ሲሰጡን የነበረው ከዚህ አንጻር ብዙ ክፍተቶች እንዳሉብን ሊሻሻሉ የሚገቡ ነገሮች እንዳሉ እኛ ራሳችን አሁን የት ጋ ነው የቆምነው የሚለውንም አቅማችንንም እንድናይ ያደረገ ጉዳይ ስለነበረ ምንድነው ስምምነታችን እኔ እንጃ እኔ አሁን ደጋግሜ የምናገረው አሁን በቅርብም ያሉ መሪዎቻችን አስተባባሪዎቻችን ትልቅ ስራ እየሰሩልን ነውና እነዚህ ሰዎች ተመልሰው መጥተው እቺ 15 ቀን ስልጣና ቁንጽልናት ከውቅያኖስ በማንኪያ እንደመጭለፍ ነው ብዙ ነገር ነው ያየነው አይደል በስቱዲዮ አደረጃጀት ዙሪያ በሁሉም ረገድና በቴክኒኩም በዚህ በፕሮግራም አቀራረቡም ረገድ በተግባር የተደገፈ ነገር ስለያየን አይበቃንም ትንሽ ነገር ነው እንደውም ያቀመሱንና እንደው የበለጠ ፍላጎታችን ተነሳሳ ስንል ወደፊት ተመልሰው የሚመጡበትን ሂደት እናመቻቻለን የሚል እንግዲህ ተስፋ ተሰጥቶናል መሪዎቻችን ደግሞ የሚዲያው ጽንሰ ሐሳብ የገባቸው ጠንካሮች ስለሆኑ ያደርጉታል ብለን ነው እናምነው ይሄን ይመስላል ሮሚ ጥሩ ቆይታ አድርገናል ሽሚ ወደ ተመልካቾቻችን ለዛሬ ያዝንላችሁ ህይወት ወቅታዊ የተሰኘው ፕሮግራማችን ይሄን ይመስል ነበር ዳግም በሌላ ሐሳብ ተመልሰን እስከነገናኝ ሰላም ቆዩ